ጊዮን ቲዩብ ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች የህወሀት የስካር ፕሮፓጋንዳ ከጋዜጠኛ ምሳይ መኮንን ባህር ዳር የደርሶ መልስ ጉዞ አድርጌ አዲስ አበባ ስመለስ በርካታ ነገሮች ተፈጽመው አነበብኩ እያንዳንዱን ከፈረሱ አፍ ለመስማት ሙከራ አድርጌ ጥቂት መረጃዎችን አገኘው የህወሃት ኩታበርን ተቆጣጣር ኮሬ የኮሚኒኬሽን ጽፈት ቤት የህወሃት ኃይል ላይ ከፍተኛ ጉዳት ያደረሱ ጥቃቶች መፈጸማቸውን የገለጸበት እለታዊ የፕሬስ ማድረግ የኦሮሞ ፌዴራሊስት ኮንግረስ ህወሀት በሀገራዊ ውይይቱ ላይ ካልተጋበዘ እኔም አልሳተፍም ያለበት መግለጫ የሱዳን ጠቅላይ ሚኒስትር አብደላ ሀምዶክ ከነ ሚኒስትሮቻቸው በቁም ስር ላይ የመሆናቸው ዜና የአሜሪካን ኮንግረስ የውጭ ጉዳይ ኮሚቴ ኢትዮጵያም የተመለከተ ውሳኔ ሀሳብ ያቀረበበት ሂደት ከብዙ በትንሹ የሰማቸው የዕለቱ ክስተቶች ናቸው የባህር ዳሩ ጉዞ አላማ በቅርቡ የአማራ ክልል ፕሬዝዳንት ሆነው የተሾሙትን ዶክተር ይልቃል ከፋልን በወቅታዊ ጉዳይ ቃለምጠይቅ ማድረግ ነው ብዙ ነገሮችን አንስቼ ጠይቄያቸዋለሁ የህወሀት ግስጋሴና እያደረሰ ያለው መጠነ ሰፊ ውድመት ዘረፋና ግድያን በተመለከተ ቁልፍ የሆኑ ጥያቄዎች አቅርቤላቸው ምላሽ ሰጥተውኛል ቃለመጠየቁ በኢሳት ዩቲዩብ ና ቴሌቪዥን የሚቀርብ በመሆኑ እንድትከታተሉት ባክብረት ጋብዛለሁ በባህር ዳር ያንድ ቀን ቆይታዬ ከተለያዩ የክልሉ አመራሮችም ጋር በወቅታዊ ጉዳዮች ላይ ሀሳብ የመለዋወጥና መጠነኛ መረጃ የማግኘት እድል ገጥሞኛል በክልሉ መንግስት አመራሮች ላይ ያየሁት ቁጭትና ቁርጠኝነት ተስፋ በልብን የሚያኖር ነው እየሆነ ባለው ፍጹም ተቆጥተዋል ይህን ለአማራውም ሆነ በአጠቃላይ ለኢትዮጵያ ህዝብ ህልውና ብርቱ አደጋ የደቀነውን ሀይል ለማጥፋት ከመንጊዜውም በላይ በአንድ ልብና መንፈስ መዘጋጀታቸውን ሳይናገሩ ከአይናቸውና ከስሜታቸው በሚገባ ተረድቻለሁ ይህ አይነቱ የበላይ አመራር ቁርጠኝነት የድል መንገድን ግማሽ ርቀት የሚሸፍን ነው ወደ ዛሬው የጦር ውሎዎች ስመለስ ህወሀት በለስቀናኝ በሚል መግለጫ ከመቀሌ ሰጥቷል ኮምቦልቻን በቅርብ ርቀት ቀለበት ውስጥ አስገብቻለሁ ብሎም ለፍፏል ኩታበርን ተቆጣጠር ያለው ያለበትን ወሬ በየቦታው እንዲዳረስ አድርጓል እንደ ተለመደው በፕሮፓጋንዳው ረፍታቶ ሲረብሽና ሲያሸብር ውሏል አፈቀላጥ ጌታቸው ረዳም የትዊተር ግድግዳው ስር ተለጥፎ ሲፎክርና ሲሸልል ማርፈዱንና ማምሸቱን እያየን ነው በእርግጥ እውነታው ምንድን ነው ምንም እንኳን ጦርነት ተለዋዋጭ ባህር ያለው መሬት መያዝና መልቀቅ አንዱ መገለጫው እንደሆነ በዘርፉ የሚገኙ ባለሙያዎች የሚገልጹት ቢሆንም ህወሀት ለሰዓታት አንዳንዴም ለቅጽበት የሚይዛቸውን ቦታዎች በዘላቂነት በቁጥጥሩ ስር እንደሚገኙ እንዲመስል አድርጎ ፕሮፓጋንዳውንና የሽብር ወሬውን ሰማይ ጥግ አድርሶ ስለሚያስጨኸው ደጋፊዎቹን ማስቦረቁ ከወዲሁ ያለውን የኢትዮጵያዊ ወገን ስጋት ውስጥ መክተቱ የማይቀር ነው ለማንኛውም የኩታበሩ ሁኔታ ነገ ከነጎዲያ ሊቀየር እንደሚችል ታሳቢ በማድረግ አሁን የገጽታውን መግለጽ ይቻላል ትናንት ውድ የህወሀት ጀሌ ኩታበር ገብቶ እንደነበር የሚደበቅ አይደለም ይሁንና ሌሊቱን የኢትዮጵያ አየር ሀይል ጀቶች እየተመላለሱ በወሰዱት ተከታታይ ጥቃት የህወሀት የሰውና የመሳሪያ አቅም ሙሉ ለሙሉ ሊባል በሚችል መልኩ ከጥቅም ውጭ መሆኑን ለማወቅ ተችሏል መረጃውን ያጋሩኝ የአማራ ክልል አንድ ከፍተያ ባለስልጣን እንደነገሩኝ ከሆነ በኩታበር ህወሀት ላይ የደረሰው ጉዳት እጅግ ዘግናኝ ነው ምናልባትም በሌሎች አካባቢዎች ከደረሰበት ጉዳት አንጻር የኩታበሩ ትልቅና ከረገፉት ጀሌዎቹ ቁጥር ከታየ ይሄም ነው ብለውኛል ዙ 23ን ጨምሮ ታንኮችና መድፎች መቃጠላቸው ታውቋል ከመብረቃዊ ጥቃት በኋላ የተራረፉት ጀሌዎች ከኩታበር ንጋቱን ወጥተው በዙሪያው ባሉ የገበሬ መኖሪያ ቤቶች ተበታትነው መደበቃቸውን የሰማሁት በዛሬ ሁለት እስከ ምሽት ድረስ የመጠራረቅና የማጽዳት ስራ እየተከናወነም ነው ኩታበር በዚህን ሰዓት ያለው እውነታ ነው ነገ ሊቀየር ይችላል ሆኖም ከመቀሌ ቀኑን ሙሉ ሲያደነቁረን የዋለው ዜና ኩታበር አሁንም በህዋት እጅ እንዳለች የሚያትት ነው በሌሎች አካባቢዎችም ያለውና መሬት ላይ የሚታየው እውነት ተመሳሳይ ነው እንደ ናደ የሚተለተለው የህዋት ጀሌ ይመታል የአስከሬን ክምር ላይ ሌላ ብዙ ሺ ጀሌ ይተካል ላብነትም ከጭፍራ እስከ ወረባቡ ባለፉት ሁለት ቀናት በነበረው ጥቃት የረገፈው የህዋት ኃይል የትየለሌ ነው ነገር ግን ባለቀው የሰው ኃይላቸው ቁጥር ልክ በፍጥነት ይተካሉ በልቂት ላይ ክምር የሰው ልጅ በአንደኛው ክፍለ ዘመን እንደ ቅጠል እየረገፈ ያለበት አሰቃቂ ትይንት በነገራችን ላይ በሰሞኑ የጭፍራ ወረባቡ ጥቃት በርከት ያሉ ቪኤ ተሽከርካሪዎች እንዲጋዩ መደረጋቸውን ሰምቻለሁ እነህ ተሽከርካሪዎች የህዋት መሪዎች ና የጦር አዛዦች የሚጠቀሙባቸው ናቸው በእነዚህ ተሽከርካሪዎች ውስጥ የነበሩት እነማን እንደሆኑ መረጃውም እስካሁን ባይታወቅም ከህዋት አመራሮች ና አዛዦች የተገደሉ ሊኖሩ እንደሚችሉ ይነገራል እንግዲህ ህወሀት ድል በድል ሆኛለው እያለ ህዝብን በስጋትና ሽብር ስነ ልቦናው እንዲጎዳ ቀን ከሌሊት ፕሮፓጋንዳውን አጠናክሮ እያቀጣጠለው ነው የህዝባችን አሁንም ለህዋት ነጭ ፕሮፓጋንዳ በቀላሉ እጅ መስጠት ዋጋ እያስከፈለን ነው ደሴንና ኮምቦልቻን ለመያዝ በበቀል ዘረፋና ውድመት ለመፈጸም ያለ የሌለ ሀይሉን ይዞ ወሎ ምድር የዘለቀው የህዋት ኃይል እየረገፈም እያለቀም ከብደትና ስካሩ መመለስ አልፈለገም ለዚህ አደገኛና ረመኔ ቡድን መንግስት ተገቢውን ምላሽ እየሰጠ ቢሆንም እንደ ናዳ እየወረደ ካለው የጀሌ ቁጥሩ አንጻር በብዙ ርቀት ህዋትን መጠራረግ አልተቻለም እየተመዘገቡ ያሉት የኢትዮጵያውያን ድሎችም ደምቆ አልወጡም ይህን ያልተለመደና ና ያልተጠበቀ የጦርነት ባህሪ የሚመጥን አዲስ ስትራቴጂ በመንግስት በኩል በአስቸኳይ ተግባራዊ መደረግ አለበት መሪዎች ወጥተው ህዝቡ ማረጋጋት ግንባር ያለውን ሀይል ማነቃቃት ግድ ይላል በቅርቡ አቶ ገዱ አንዳርጋቸው እንዳደረጉት አይነት ወኔ ቀስቃሽ ንግግሮች አሁን ላይ ከፌዴራል ና ከክልል ባለስልጣናት በየጊዜው ሊሰሙ ይገባል ህወሀት ሌላ ስራ የለውም ትምህርት ቤት መስሪያ ቤት ሁሉንም እንቅስቃሴዎች አስቁሞ የ24 ሰዓት ስራውን ጦርነት አድርጎታል የኢትዮጵያ መንግስት በዚህ ደረጃም ባይሆን እንደገጠመን የህልውና ጦርነት አብዛኛውን ጊዜ በመስጠት ከወረዳ እስከ ክልል ፌዴራል ድረስ አንድ ቋት ውስጥ የሚገባ ወጥ የሆነ ማዕከላዊነቱን የጠበቀ ፍጹም የተናበበ የህዝብ ማነቃቃት የሞቢላይዜሽን የስንቅ ማሰባሰብ ና የፕሮፓጋንዳ ዘመቻ በይፋ መጀመር ይኖርበታል ህውሀት በተስፋ መቁረጥ ውስጥ ሆኖ ኢትዮጵያን ለማጥፋት አምሮ ተነስቷል ኢትዮጵያውያንም ለነገው ብሩህ ዘመን የኢትዮጵያን ማዳን የምርጫ ሳይሆን የህልውና የሞትና ሽረት ጉዳይ አድርገን አምረን መነሳት ይኖርብናል ዛሬ አይደለም አሁኑኑ የጋዜጠኛ አበበገላው ገላው መልእክት በተደጋጋሚ ከሚቀርቡልኝ ጥያቄዎች አንዱ እንደ ከዚህ በፊቱ ለምን ስርአቱን አምርረህ አትታገልም የሚል ነው ጥሩ ጥያቄ ነው ይሁንና ትግል አላማ ያስፈልገዋል ሀገሪቱ ከውጭም ከውስጥም ዙሪያዋን በጠላት ተከባ በጦርነትና ለመረጋጋት በምትታመስበት በዚህ ጊዜ መንግስትን ማዳከም ህዝብን ማነሳሳትና መከፋፈል በዋነኛነት የሚጠቅመው ህወሀትን ብቻ ነው ጠቅላይ ሚኒስትሩን ጨምሮ ሁሉም የለውጥ ሀይል የተባለው ስብስብ ጥፋት አለጠፋም ማለት ግን አይደለም ብዙ ጥፋቶች ጠፍተዋል በተለይ ህወሀት ከእንግዲህ የብሔራዊ ደህንነት ስጋት አይደለም በሚል ግራ በሚያጋባ ውሳኔ ሰራዊቱ ሙሉ በሙሉ ከትግራይ እንዲወጣ መደረጉ ትልቅ ታሪካዊ ስህተት ነው በዚህም ውሳኔ ምክንያት በተለይ የአማራና የአፋር ህዝብ እየከፈለ ያለው ዋጋ እጅግ ዘግናኝና ከፍተኛ ነው ነገ ለሁሉም ሊደርስ ይችላል አይሆንም እንጂ ይሄ ጦርነት በኋት አሸናፊነት ከተጠናቀቀ የኢትዮጵያ ሀገሮነ የመቀጠል ተስፋ ሙሉ በሙሉ ያከትማል ካልበላሁ ተበት ብለው የተነሱት ፋሽስቶች ፍላጎታቸው ኢትዮጵያን ማጥፋትና ጎጠኛ ዓላማቸውን ማሳካት ነው ህወሓት የሚያሸንፈው መንግስት ከተዳከመና ከተሽመደመደ እንዲሁም ህዝባዊ ድጋፍ ካጣ ብቻ ነው በዚህ ጊዜ የስርዓት ለውጥ ለማምጣት መታገል ከጥቅሙ ጉዳቱ እጅግ ያመዝናል እንደ ንይታ ለተቃውሞ ፖለቲካ እንደርስበታለን በአሁኑ ጊዜ የየትኛውም ፖለቲካ ፓርቲ የሚሆን ቡድን ደጋፊ አይደለሁም የጠቅላዩም ተቀጣሪ የሚሆን ደጋፊ አይደለሁም ለአድርባይነትና ቅጥረኝነት ፈጽሞ አልመችም የምፈራው አምላክንና ህሊናይን ብቻ ነው በቅጥር የምሰራውም ለቀጠረኝ ካምፓኒ ብቻ ነው ስለዚህም የእኔ አይነቱ የረጅም ጊዜ ተቃዋሚ ጊዜው ለተቃውሞ ፖለቲካ ምቹ አይደለም ብሎ ቀዝቀዝ ማለቱ ተገቢ ይመስለኛል ከሁሉ በላይ ያገር ህልውና ይቅደም ክብር ለመከላከያ ሰራዊታችን ለፋኑና የየክልሉ ልዩ ኃይሎች በኛ የህይወት መስዋዕትነት የነገው ትውልድ በነጻነት እንዲኖር እንዋደቃለን የምስራቅ አማራ የፋኖ አባላት የምስራቅ አማራ የፋኖ አባላት ከሌሎች የጸጥታ ኃይሎች ጋር በመቀናጀት የአሸባሪው ተነግን ወራሪ ቡድን ወሉ ላይ ቀብሩን ለመፈጸም እየተፋለሙ መሆናቸውን ይናገራሉ ፋኖ ፈቃዱ አበበ በአማራ ላይ እየደረሰ ያለው መከራና ግፍ እንዲያበቃ ውድ ህይወቱን ለመስጠት ግንባር ተሰልፏል ሽብርተኛው ትነግ በሰራው ግፍ እናቶች በጫካ ሲወልዱ ጧሪ ቀባሪ የሌላቸው አዘውንቶች በባዶ ቤት እንዲዘጉ ከማድረግ በላይ ግፍ የለም ሲል ይናገራል ይህ ግፍ የሚያበቃው በእኛ መስዋዕትነት ነው የሚለው ፋኖ ፈቃዱ የሰው ልጅ የሚሳሳለትን ህይወት ለመስጠት ከጠላት ጋር ፊት ለፊት በመጋፈጥ ጀብዱ እየፈጸመ እንደሚገኝ ይናገራል ፋኖ ፈቃድ የእኔ መስዋዕት መሆን ነገ ህጻናት በነጻነት እንዲያድጉ ያደርጋል ይላል ፋኖ መምህር ሲለ አምላክ ደጉ ወገንን ሽብርተኛው ትነ ከሚያደርስበት ስቃይ ለመታደግ የሚወደውን የመምህርነት ሙያ ትቶ ፋኖን ተቀላቅሎ በተለያዩ አውደ ውጊያዎች ሲሳተፍ ቆይቷል ጠመኔውን ትቶ ፋኖን የተቀላቀለው ሲለ አምላክ ከጠላት ጋር ተናንቆ የጦር መሳሪያ እንደ እንደታጠቀ ነግሮናል የአለመስዋዕትነት ነጻነት የለም ሲል የሚገልጸው ፋኖ ሲል አምላክ ሁለት ጊዜ ቆስሎ አገግሞ አሁንም በአውደ ውቅያ እየተሳተፈ ይገኛል በኛ የህይወት መስዋዕትነት የነገው ትውልድ በነጻነት እንዲኖር እንዋደቃለን ይላል ሌላኛው አስተያየት ሰጪ ፋኖ ድረስ ብርሃኔም ወገኔን ከሽብርተኛው ትነግፍ ታድጌ በጀግንነት ስፋለን ብሰዋ ክብርና ኩራት ይሰማኛል ይላል በትግል ሂደት ውስጥ ቢያልፉም ታሪክ ጀግንነታቸውን እንደቀደሙት ሁሉ ሲዘክረው እንደሚኖርም ያምናል ፋኖቹ የሽብርተኛው ተነጎራሪ ቡድን ተገቢውን ቅጣት እየቀጡት እንደሆነ ይናገራሉ ከአገር መከላከያ ሰራዊት ከአማራ ልዩ ኃይል ከሚሊሻ ና ከሌሎች የጸጥታ አካላት ጋር በቅንጅት እየሰሩ እንደሚገኙም አበክረው ይናገራሉ የፋኖ አባላቱ ወጣቶች ካሉ ወጥተው የደጀንነት ስራቸውን አጠናክረው እንዲቀጥሉም ቅሪ ያቀርባሉ የደውሉና የደሴ ከተማ ወጣቶችና ማህበረሰቡ እያደረገ ያለው መልካም ስራ እውቅና ሊሰጠው ይገባል ሲሉም በአጽንኦት ይገልጻሉ ምንጭ የአማራ ሚዲያ ኮርፖሬሽን